ኮኮብ ተገልጠናኒ ተሸኘ ፀሐይ ልቤ ረጋሳይን አይኔም ሰው ሳያይ ድብቁ ተሰጦ የ2013 አዲስ ዓመት የበዓል ልዩ ፕሮግራም ላይ ቀርቦ የኢቢኤስ ተመልካቾች ባቀነቀነው ዘፈን ያዩት ያደመጡት ሁሉ ተደመሙበት ለማመንም ተቸገሩ። በኢቢኤስ አዲስ ነገር ዜና አንባቢው ይድነቃቸው ብርሃኑ ድምፀ መረዋነት ይኸው ቪዲዮ በአጭር ጊዜ ውስጥ ከሶስት ሚሊዮን በላይ በዩቲዩብ ለመታየት በቃ ትችላለህ ተብሎ ተመሰከረለት። ማርኮኝ ይኖራል ድንቆበትሽ ልክ እንደ ፀሐይ ሳይዳምንብኝ ባይኔ ሰማይ ለሁሉም ጊዜ አለው አይደል? ይድነቃቸው ብርሃኑ ሌላ ሰርፕራይዙ የገና በዓል ዕለት ይዞላችሁ ይቀርባል። ምነው ላገሬ ለዚያች የፍቅር ደሀ እሷን ሲጠማት እኔን ባረገኝ ውሃ የዚህ እስኪፈታው ሰምሮ ባይታይ ህልማ እንዴት ይረሳል ፀሐይ የሞቀው ስሟ። በድምፃዊ ጎሳዬ ተስፋዬ ዜማ ቀማሪነት፣ በሀብተ ማርያም መንግሥቴ ግጥም ጸሐፊነት፣ በታምራት ድሪባ ሙዚቃ አቀናባሪነት፣ ማስተሪንጉም በአበጋዝ ክብረ ወርቅ ፈጻሚነት ግሩም ሆኖ የተሰናዳውን ሲያስባት የተሰኘውን ነጠላ ዜማ የገና በዓል ዕለት ይጠብቁ። ሲያስባት ይኖራል ሲያስባት ልብ ያንዷን ሀገሬን ሲያስባት ሲያስባት